ለአትናቀ ሞገስ በረጅሙ ኳስ መጥቷል። አማኑኤል ገብረ ሚካኤል አሌክስ ብሩህ ነው። እኛ በማውሊ ማውሊ በገባሩ አዙ ወለ ወለ ጎል ጎል አማኑኤል አማኑኤል አንደር ታማለ ሰባ አንደርታ አማኑኤል አዙ ንሾት ተቅዲር ነው ካሌቲ አብ አፍሪካ መድረክ ጋንታ ወለ ሰባ አንደርታ አማኑኤል ደገፍቱን ሐዚ ዝግባ ዘሑቅ ታብዝ ስቴዲየም ትግራይ ተደጋጋሚ ደገፍቲ ተሐጓሶም ንኽገልጡ በባዓመት ሽቶና ኦተርዝ በተሰጣውት እዚ ንቅምሽቶ ሙክተራ ፕሪምየር ሊግ ኢትዮጵያ አድውን አብ ቻምፒየንስ ሊግ አፍሪካ ካሌት ሾቶ ቅጥሩሎ መሐመድ አማኑኤል ብዝግም ባካብ አሌክስ ተሳገረት ሩግን ባል ሾቶ ቁጥር ኪልሎ ጋጋ ማለት ባን ደርታ ሐደን ባድጎ ለማ መምራህ ጀሚራና ለማካለ ዘባንዳ ፋደጋ ልጅና ለቤተሰቦች ነው ወሻንዲዮን